ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስታዲ ዩኒት 5 አፍሪካ ሲንስ 1500 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን። እናንተም እንደተለመደው ይህን ቪዲዮ ስትጀምሩ ላይክ በማድረግ ጀምሩት። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ መሆን ይኖርባችኋል ማለት ነው። በተረፈ አብራችሁ ይቆዩ። መልካም ቆይታ። So guys እዚህ ጋር እንግዲህ በዚህ ዩኒት ውስጥ የተካተቱ ሶስት ዋና ሜን ኮንተንቶች አሉን። የመጀመሪያው slavery and the slave trade የሚል ነገር አለ። ሁለተኛ colonialism in Africa and ሶስተኛ ደግሞ independent African states and moves towards economic and political integration የሚሉ ነገሮች አሉ። ከዛ ሰመሪ አለ። ሰመሪ by the way በዚህ አጋጣሚ ልነግራችሁ ፈልገው ሁሉንም ከዩኒት 1 ጀምሮ እስከ መጨረሻው ዩኒት ድረስ በኤክሰርሳይዝ መስሪያ አካውንት ኢትዮጵያን ኤጁኬሽን ኤክሰርሳይዝ በሚለው ስር ላይ በተቀመጠው አካውንት ማለት ነው ሁሎችንም የምሰራ ይሆናል ማለት ነው ይሄን ዩኒት እንደጨረስኩኝ ማለት ነው። ኦኬ መልካም እንግዲህ የዛሬው ቶፒካችን 5.1 which is slavery and the slave trade ኦኬ slavery and the slave trade ባጭሩ ስለ ባሪያ ንግድ ነው የምናወራው ማለት ነው። አጠቃላይ ዩኒቱ የሚያወራው አፍሪካ በ16ኛው መቶ ክፍለ ዘመን ማለት ነው ወይም ከ1500 ጀምሮ አካባቢ እስከ 16 something ያለውን ታሪክ ምን እንደሚመስል ነው የሚያወራው። ስፔሻሊ ከ1500 ጀምሮ እስከ 1599 አካባቢ ድረስ ያለው it is the 16th century ነው የሚባለው 16ኛው መቶ ክፍለ ዘመን ተብሎ ይጠራል። ኤኒዌይስ slavery ምንድነው slave trade ምንድነው የሚለውን ነገር እየዳሰስን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። Here we have top 6 keywords: abolition, አምሪ ኢንዲያን እዚህ ጋር አምሪ ኢንዲያን ማለት አሜሪካን እና ኢንዲያን የሆኑ የሁለቱም ቅልቅል አሜሪካን ኢንዲያን። ኦኬ ኤክስፕሎይቴሽን ኤንድ ፍሮንታሪ ሂውማን ትራፊክ ቮያጅ የሚሉ ኬተርሞች አሉ በየቶፒኩ ዲፋይን የሚደረጉ ማለት ነው። ኤንድ ሞር ኬ ወርድስ እዚህ ጋር ስላቨሪ አለ፣ ኢንዲጂኒየስ፣ ውድን ኬጅ፣ ትራንስአትላንቲክ ስሌቭ ትሬድ፣ ስሌቭ ኤንድ ፕላንቴሽን የሚሉ ነገሮች አሉ። እነዚህ ቃላቶች ናቸው፣ አዳዲስ ቃላቶች በዚህ ክፍል ውስጥ የምታገኟቸው ቃላቶች ናቸው። ዲፋይን እያደረግን እየተረዳናቸው እናልፋለን ማለት ነው ጋይስ። ኦኬ what is a slavery and a slave trade? ባርነት እና የባሪያ ንግድ ምን ማለት ነው? እና ዳይስ በዘመን ባሪያ የሚባል ነገር አታውቁምም። ሰው ሲሸጠው ወይም ሲገበያዩ አይታችሁም አታውቁም የለም። ግልጽ ነው። ገበያ ላይ ልክ እንደ በግ እንደ ከብት እንደ አህያ እንደ ፈረስ ገበያ ላይ ዋጋ ወጥቶ ምናምን that is slavery የምንለው እሱ ነው እንግዲህ ሃይላይቱን ስናየው ማለት ነው። anyways a slave is a human being who is the property of another person. ዲፋይን ሲያደርገው ስሌቭ ወይም ባሪያ የምንለው ሰው ነው። መጀመሪያ ስሌቭ ሰው ነው። ሰው ሆኖ ግን የሌላ ሰው ፕሮፐርቲ ወይም ሀብት ነው። አስባችሁታል? እናንተ ሁለት ሰዎችን ይዛችሁ እነዚህ ሰዎች እኮ የኔ ሰዎች ናቸው ብላችሁ እንደፈለጋችሁ ገበያ ላይ መሸጥ፣ መግዛት፣ መለወጥ ስትችሉ ኢማጂን ስሌቭ የምንለው እሱን ነው ማለት ነው። ጀስት ልክ በግ ያረባችሁ በጎችን ገበያ ላይ ይዛችሁ ሄዳችሁ እንደመሸጥ የኔ በጎች ናቸው ወይም የኔ ፍየሎች ናቸው እንደማለት አይነት ነው ስሌቭ ማለት ነው ባጭሩ። When Africans were captured, sold and shipped to the New World, they were enslaved for their entire lives, their children also enslaved. አፍሪካኖች እንግዲህ በዚህ ዘመን ከ1500 ጀምሮ ማለት ነው ታሪክ በዋናነት የተፈጸመ የነበረው ካፕቸርድ ወይም ሲያዙ ሲሸጡ ከአንደኛው የዓለም ክፍል ወደ ሌላኛው ዓለም ክፍል ሲጓጓዙ ህይወታቸውንም ልጆቻቸውንም ሁሉንም ነገር አብረው ነው። ልጆቻቸውም አብረው ኢንስሌቭድ ይደረጋሉ ወይም በባርነት ቀንበር ውስጥ ይወድቃሉ ማለት ነው። አጠቃላይ ተይዘው ነው የሚሄዱት። and a slave trade is the capturing, selling and buying of enslaved person. slave trade ወይም የባሪያ ንግድ የምንለው ደግሞ ስሌቮችን መያዝ፣ መሸጥ፣ መግዛት ማለት ነው። ስሌቭ የሚባሉ ራሱን የቻለ መስፈርት አለው። ባይዘዌይስ ስሌቭ ለስሌቭነት ወይም ለባርነት ሊያዳርገው የሚችል ሰው አለ። አይነት አለው። ምን አይነት ሰው ነው ለስሌቭ ሊጋለጥ የሚችለው ምናምን የሚለውን ዲቴል ወደታች የምናየው ይሆናል ማለት ነው። ኤኒዌይስ ስሌቭ የምንለው ሰው ነው ባጭሩ። ግን ይህ ሰው
የራሱ የሆነ ምንም አይነት መብት የሚባል ነገር የሌለው እንደ ሰው የሌላ ሰው ሀብት የሆነ ነው የሰው ማለት። ጀስት እናንተ ልጆቻችሁን ልጆቼ እኮ ናቸው እንደፈለኩ ማዘዝ እችላለሁ ምናምን እንደምትሉት አይነት አንድ ሰው ሌላን ሰው የኔ ሰው ነው መሸጥ፣ መግዛት፣ መለወጥ እችላለሁ ብሎ ሲያዝዝባችሁ ነው ዳት ኢዝ ስሌቭ የምንለው ማለት ነው። አሁን እዚህ ጋር እዩ ለምሳሌ ይህን ስል የአፍሪካን ስሌቭ እዚህ ጋር ሰዎቹ አሉ እንደምታዋቸው ወንዶችም ሴቶችም አሉ። ስሌቭ እንግዲህ በስሌቨሪ ውስጥ ወይም ኢንስሌቭድ የተደረገ ሰው እሱ ብቻ ሳይሆን ልጆቹም ጨምረው ኢንስሌቭድ ይደረጋሉ ያልነው እዚህ ጋር እንደምታዋቸው ልጆቹም አብረው ተይዘው ይካሄዳሉ ማለት ነው። ምክንያቱም እነዚህ ልጆች ጀስት አድገው ከ3 ከ4 ዓመት በኋላ ራሱን የቻሉ ሌላ ስሌቭ መሆን ስለሚችሉ ወይም መስራት የሚችሉ ስለሆኑ ማለት ነው። ስለዚህ ከነ ልጆቻቸው ነው ተይዘው የሚሄዱት ማለት ነው። የታሰሩበትን ወይት እንዴት ታስረው እየተገረፉ ምናምን የሚሄዱት ማለት ነው። ኦኬ the other one is actors of slave trade የስሌቭ ትሬድ ተዋናያኖች ወይም ተዋኞች እነማን ነበሩ? የት ነበር በዋናነት የባሪያ ንግድ ሲለዋወጥ የነበረው? which country were the main actors in African slave trade በአፍሪካ የባሪያ ንግድ ውስጥ በከፍተኛ ሁኔታ ተሳትፎ የነበራቸው ሀገሮች እነማን ነበሩ? At the first, the Portuguese and Spanish were the main organizers of trade, but by the second half of the 17th century, the countries of the northwest Europe were becoming involved. እዚህ ጋር ተመልከቱ። ፖርቹጋል እና ስፔን የመጀመሪያ ስራቸው ምንድን ነበረ? ከባሪያ ንግድ በፊት አፍሪካን ብሎም ሌሎች ዓለማትን ማሰስ ነበረ። ኤክስፕሎሬሽን ነበር የሰሩት። ከዚህ ቀደም ባለው ቶፒካችን ወይም ዩኒታችን ካስታውሳችሁ የፖርቹጋል እና የስፔን እንዲሁም የጣሊያን በርካታ ኤክስፕሎረሮች የአፍሪካን ቲፕ አገኙ። ምንድነው ያሉት? ኬፕ ኦፍ ጉድ ምናምን እና አሜሪካን ሁሉ ሳይቀር አገኙ፣ ኢንዲያን አገኙ፣ ዞሩ፣ ዓለምን ዞሩ። በቃ ማን የት ይኖራል ምን የት አለ የሚለውን ነገር በደንብ ካሰሱ በኋላ ቀጥታ ወደ ትሬድ ነው የገቡት። ምክንያቱም የናቪጌሽን ኤንድ ኤክስፕሎሬሽን ዋናው ዓላማው ምንድነው? ጥሩ ንግድ ወይም ጥሩ ማርኬትን መፈለግ ነው፣ ወይም ጥሩ ፕሮዳክት ያለበትን ኤሪያ ማሰስ ነበረ። ዴን ፋይናሊ እሱን ነገር ካገኙ በኋላ ማን የት ይኖራል ምን የት አለ የሚለውን ካጠኑ በኋላ ጀስት ንግድ መነገድ ጀመሩ። ከዛስ ባሪያ የሚለውን ኮንሰፕት ይዘው መጡ ማለት ነው። ከዛ ፖርቹጋል እና ስፔን ይህን ነገር አደራጅተው መስራት ጀመሩ። ጥቅሙ እያየለ ሲመጣ ከፍተኛ የሆነ ጥቅም እያስገኙ ሲመጡ by the second half of the 17th century የሰሜን ምዕራብ አውሮፓ ሀገሮችም ተሳተፉ ማለት ነው በዚህ ዘርፍ። So during the 18th century Britain was the foremost slave trade power alongside the French, the Dutch, the Portuguese, the Spanish, all of whom had a colony in the New World. Okay? Then በ18ኛው መቶ ክፍለ ዘመን ብሪቴን መሪ ተዋናይ ሆነች። መሪ ማለት ነው። ጎን ለጎን ግን እነማን አሉ? እነ ፈረንሳይ አሉ፣ እነ ድዊች ወይም ጀርመኒ ማለት ነው፣ እነ ፖርቹጌስ፣ እነ ስፓኒሽ ሁሎችም ይህን ዘርፍ ተቀላቀሉበት ማለት ነው። ዴን ኒው ወርልድን ፎርም ማድረግ ቻሉ። ምክንያቱም ከዛ በፊት ቴልዘ ዳርክ ኤጅ ነበረ፣ ጨለማ ዘመን ነበረ። ዓለም እንዴት እንደሆነች የሚታወቅ ነገር የለም። ማንነት ይኖራል የሚባለው ነገር የለም። አሳሾች ካሰሱት በኋላ ግን ዓለምን በደንብ ካጠኑ በኋላ ይህንን ዘርፍ ተቀላቀሉበት ማለት ነው። ስለዚህ እያንዳንዱን ስናይ ፖርቹጋል የመጀመሪያው During the 14th and the early 15th century, the plantation system for the growing of sugarcane had been developed in the Mediterranean islands in the south Spain and Portugal. እንግዲህ ለምንድነው ፖርቹጋል ወደዚህ ዘርፍ የገባችበት ስንል በ14ኛው እና በ15ኛው ክፍለ ዘመን መጀመሪያ አካባቢ የሸኮራ አገዳ ወይም ሹገርኬን ተከላ በሜዲትራኒያን አይላንዶች ወይም ደሴቶች አካባቢ ተካሄደ። ያ ማለት በስፔን እና በፖርቹጋል ደቡባዊ ክፍል ማለት ነው። ስለዚህ እዚህ ጋር ምን ሊያስፈልግ ነው ማለት ነው? የሰው ኃይል ሊያስፈልግ ነው ማለት ነው። At the beginning of the slave labor for this plantation was drawn from North Africa and slaves of the southern Russia.
ተመልከቱ መጀመሪያ ላይ እነዚህ ስፓኒሾች እና ፖርቹጌሶች ባሪያ ይዘው የሚመጡት ከሰሜናዊ የአፍሪካ ክፍል ነበረ ለፕላንቴሽን ወይም ለሸኮራ አገዳ ተከላ ጉልበት የሚያስፈልግ ሰው ስለሚያስፈልግ ከሰሜናዊ የአፍሪካ ክፍል ነበር የሚወስዱ ከዛ በተጨማሪ ደግሞ ከስላቭስ ነበር የሚወስዱ ስላቭስ ማለት በደቡብ ራሽያ አካባቢ የሚገኝ ቦታ ነው ስላቭስ የሚባለው ስሌቭ ማለት አይደለም የስላቭ ቦታ ነው ኦኬ ስለዚህ በዚህ ወይ በ14ኛው እና በ15ኛው ፖርቹጋሎች ጀመሩት ማለት ነው በዚህ ክፍለ ዘመን ሁለተኛው ስፔን meanwhile as a Portuguese project traded with the West African and South and Eastern routes to India her neighbor Spain was opening up the transatlantic routes to the Americans and Caribbeans አሁን እዚህ ጋር ስፔን የገባችበት በዋናነት ጎረቤት ሀገሯን ፖርቹጋልን አይታ ነው ፖርቹጋል እንግዲህ ሁለቱ ሀገሮች ስፔን እና ፖርቹጋል በአሰሳ በናቪጌሽን ኤንድ ኤክስፕሎሬሽን በጣም የታወቁ ናቸው ብያቸዋለሁ የደቡብ አፍሪካን ጫፍ ያገኙ ኢንዲያን አሜሪካ ምናምን ያገኙ ጀስት በእነሱ ጥረት ነው ስለዚህ የስላቭ ትራንስአትላንቲክ የሚባለውን ሩት ወይም ወደብን በለው ወይም የንግድ መስመር እሷን ስከፍትላት በዛ በኩል ስፔንም ንግዱን ጀመረችው ማለት ነው ባጭሩ Other Europeans Northwest European ደግሞ በ17ኛው አይደል ያለነው እዚህ ላይ በ17ኛው መቶ ክፍለ ዘመን Northwest European ደግሞ ተቀላቅለዋል ብለናል ስለዚህ Other Europeans እንነሱን ነው from the 1630s በ17ኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደማለት ነው ወይም እስከ 30 ያለው እንደዛ ነው የምንለው so first the Dutch and then the French and England becomes involved in the rapid expansion of sugarcane, coffee, tobacco, cotton plantation in Brazil, in the Caribbean islands, and in the southern parts of the America. እነዚህ ሀገሮች እንግዲህ በ1630 አካባቢ ፈርስት ዱዊች የሚባሉት ጀርመን ውስጥ የሚኖሩ ሀገሮች ናቸው ብያቸዋለሁ ዱዊች እንደዛ ነው የሚላቸው ደች ብሎ ይጠራቸዋል ከዛ ፈረንሳይ ከዛ ኢንግላንድ ወይም ብሪቴን ማለት ነው በምን መሳተፍ ጀመሩ ማለት ነው rapid expansion of sugarcane የሱገርኬን ተከላ ወይ ፕላንቴሽን ኮፊ ቶባኮ እና ኮተን ፕላንቴሽን ላይ በከፍተኛ ሁኔታ መስራት ጀመሩ ግን የት ነው ይሄን ስራ የሚሰሩት ሱገርኬን የት ነው የሚተክሉት ኮፊ የት ነው የሚተከለው ቶባኮ ኮተን ወይ ጥጥ የት ነው የሚተከለው ስንል ደቡብ አሜሪካ አካባቢ ነው የብራዚል የካሪቢያን አይላንድስ and the southern parts of America ነው እንዴት ሊሆን ቻለ ካላችሁ አሜሪካን ያቀኗት ዩሮፒያን ናቸው አሜሪካ የብሪቴንም ግዛት ነበረች እሱን ለማረጋገጥ ኒውዮርክ ብትሄዱ ዮርክ ሲቲ ብሪቴን ውስጥ አለ ዮርክ የሚባል ከተማ የታለ ብሪቴን ውስጥ አለ ወይም እንግሊዝ ሀገር ውስጥ ከዛ አሜሪካን ሄደው ደግሞ ኒውዮርክ አሉት ዮርክ ለምሳሌ ዮርክ የሚባል ከተማ ኒውዮርክ ደግሞ አዲሱ ዮርክ ማለት ነው ኒው ሚል ነው የተጨመረበት ከዛ ጋር አንድ ማያያዝ ትችላላችሁ ሁለተኛ ኒውዮርክ ሲቲ ውስጥ ያሉ ስትሬቶች ወይም ጎዳናዎች ኤልዛቤት ስትሬት 1 ኤልዛቤት ስትሬት 2 ኤልዛቤት ስትሬት የተባለ በኤልዛቤት በኪውን ኤልዛቤት በእንግሊዟ ንግስት የተሰየሙ በርካታ ቦታዎች ናቸው ያሉት that indicates ያንን ከተማ ያቀኑትም ምን ያሉትም እነሱ ናቸው ማለት ነው ሰው ምን ይላል ስለ ኮሎኒያሊዝም ስንማር እናያለን the sun never set on the British Empire የሚል ነገር አለ the sun never set on the British Empire ማለት ፀሐይ በብሪቴን ግዛት አጠልቅም በየትኛውም የዓለም ክፍል ብዙ ብሪቴን ኮሎኒ አላት ወይም ግዛት አላት እንደማለት ነው okay most of the 17th and 18th century the number and the size of plantation were constantly expanding this means that an ever greater demand for a new slave በ17ኛው እና በ18ኛው መቶ ክፍለ ዘመን ፕላንቴሽኑ ወይም ይሄንን ሹገርኬን ኮፊ ቶባኮ ኮተን የመትከል ስራ በከፍተኛ ሁኔታ ኤክስፓንድ አደረገ ወይም አደገ ይህ ማለት ምን ማለት ነው ከፍተኛ የሆነ የስሌቭ ዲማንድ ወይም ፍላጎት ጨመረ ማለት ነው and next the origins of slaves slave ወይም ባርነት የሚለው ነገር እንዴት ሊነሳ ቻለ ወይም መነሻው የት ነው the origin of slaves
why did Europeans choose Africans for slavery? ለምንድን ነው አውሮፓውያኖች አፍሪካን ለባርነት የመረጧቸው? ለምን ቾይዝ አደረጓቸው? ማለት ሌላ ሀገር ዜጋ የለም ወይም ከሌላ ቦታ ስሌቭን መመልመል አይችሉም ነበረ? why? The plantation owner first used the local indigenous Amerindian population, but they quickly died by the harsh treatments of the colonizers and unfamiliar European diseases. ተመልከቱ ምክንያቱን አፍሪካውያኖችን ለምን እንደመረጡበት ማለት ነው። መጀመሪያ ላይ ፕላንቴሽኑ ይካሄድ የነበረው አሜሪካን ሀገር ነው። አውሮፓውያኖች አሜሪካ ላይ ሄደው ኮተን፣ ቶባኮ፣ ሹገር ኬን፣ ኮፊ ያመረቱ ነው። ስለዚህ ይጠቀሟቸው የነበሩ ባሮች ሎካል ኢንዲጂኒየስ ነበሩ። ኢንዲጂኒየስ እነዚህ ሀገር በቀል የሆኑ ማለት ነው። አምሪ ኢንዲያንስ ይባላሉ። አሜሪካ ውስጥ የሚኖሩ ኢንዲያኖች ወይም the red ኢንዲያን ተብለው ይጠራሉ ማለት ነው። እነሱን ነበር የሚጠቀሟቸው። አምሪ ኢንዲያን ማለት እነሱ ናቸው። በት እነዚህ ሰዎች ምንም አይነት አቅም የላቸውም፣ ደካማ ናቸው። በሃራሽ ትሪትመንት ቶሎ ይሞታሉ። they quickly died by the harsh treatments of the colonizer and unfamiliar European disease. ባልተለመደ በአውሮፓ በሽታ በቀላሉ መጠቃት ጀመሩ ማለት ነው፣ ወይም ቶሎ ቶሎ መሞት ጀመሩ። by the end of the first century of the European contact, okay, by the end of the first century of the European contact, 90% or more of the American Indian populations of the Caribbean island had been wiped out. እንግዲህ ምንድነው የሚለን እዚህ ጋር by the end of the first century of the European contact. the first century ስንል በመጀመሪያው መቶ ክፍለ ዘመን ማለታችን አይደለም፣ ግን በዚህ በስንተኛው ልበላችሁ በ14ኛው በ15ኛው በ16ኛው መቶ ክፍለ ዘመን አካባቢ ነው ይሄ ነገር እየተወራ ያለው እንጂ the first century ሲል በአንድ ዓመተ ምህረት ጀምሮ እስከ ሁለተኛው ምናምን ማለታችን አይደለም። ኦኬ ወይም ከፈርስት ሴንቸሪ ማለት ከስንት መሰላችሁ? ከአንድ እስከ 100 ባለው ማለት ነው። እሱን ማለታችን አይደለም። the first century ሲል እዚሁ ላይ እያወራንበት ባለ ነው በ17 and 18 century ይሄን ስሌቨሪ የሚባለውን ነገር በጀመሩበት ወቅት ለማለት ነው። ስለዚህ the European contact 90% or more of the America Indian population, አምሪ ኢንዲያን ማለት አሜሪካ ውስጥ የሚኖሩ ኢንዲያኖች ናቸው ብያቸዋለሁ። of the Caribbean islands had been wiped out. 90% የሚደርሱትን ሙሉ በሙሉ የሚደርሱትን ሙሉ በሙሉ አጠፋቸው እንደማለት ነው። ምኑ ነው? በሽታውም ጭምር ነው ማለት ነው። and the second alternatives were the criminals and outcasts from European who transported to the American in the early 16th century. እዚህ ጋር ተመልከቱልኝ። አሁን ዊፕድ አፕ ስንል አወደመ፣ አጠፋ ማለት ነው። 90% የሚደርሱትን ካሪቢያን አይላንድ ላይ የሚኖሩትን አምሪ ኢንዲያኖችን ነው ዊፕድ አውት ያደረጓቸው ወይም ያወደሟቸው። ኢቭን በሽታውም ሰዎቹም እንበለው ቢኮዝ ላይ አንፋሚሊያር የሆነ ዩሮፒያን ዲዚዝ አለ። በዚህ ዲዚዝ ምክንያት እነዚህ ሰዎች ቶሎ ቶሎ ስለሚሞቱና መቋቋም ስለማይችሉ ነው ሌላ የስሌቨሪ ሶርስ የፈለጉት ማለት ነው። ስለዚህ ሌላኛው አማራጫቸው እነዚህ ሰዎች መስራት አልችል ሲሉ ሌላኛው አማራጫቸው ደግሞ ክሪሚናሎች ወይም ወንጀለኞችን መውሰድ ነበር። and outcast from the European who transported the American in the early 16th century. ስለዚህ ካሪቢያን አይላንድ ላይ የሚኖሩ አምሮ ኢንዲያኖች ስራውን መስራት ስላልቻሉ ቶሎ እየሞቱ ስለሆነ በበሽታ እየተጠቁ ስለሆነ አውሮፓ ውስጥ የሚኖሩ ነጭ ወይም ዋይት ስሌቨሪ የምንላቸው ክሪሚናሎች ናቸው። እነዚህ ክሪሚናሎች ወደ አሜሪካን በ19ኛው መቶ ክፍለ ዘመን መጓጓዝ ጀመሩ። but their number were limited and they did not long survive attacks of the tropical disease. እነዚህም ቢሆኑ እነዚህ ነጫጮቹ ባሮች አንደኛ በቁጥር ሊሚትድ ናቸው ወይም ትንሽ ናቸው። ሁለተኛ እዛ ቦታ ላይ ያለውን በሽታ መቋቋም አልቻሉም። because ያ ኤሪያ is very harsh ነው፣ በጣም መጥፎ የማይመች ነው። በዛ ላይ የሰዎቹ ትሪትመንት harsh ትሪትመንት ነው ማለት የባሮች ባለቤት እንደ ሰው ስለማይቆጥሯቸው ከእንስሳትን በታች አድርገው ስለሚቆጣጠሯቸው በጣም ለበሽታ የመጋለጥ የመሞት እድላቸው ሰፊ ነበረ ማለት ነው። then faced with this problem, the European colonizers of the Central and South American turned to Africa for their slave labor force. ስለዚህ ኢንዲጂኒየስ ስሌቮችንም ማዩአቸው አልሆነም፣ ነጭ ባሮችንም ማዩአቸው አልሆነም። ዜን ይህን ፕሮብሌም ከተጋፈጡ በኋላ
አውሮፓውያኖች ወይም የአውሮፓ ኮሎናይዘሮች ፊታቸውን ወዴት አዞሩ? ወደ አፍሪካ አዞሩ ማለት ነው። turn to Africa for their slave labor force. Because Africans had developed a certain level of immunity to some tropical diseases and also they had experience and skill in metal working, mining and tropical agriculture. ይህም ፊታቸውን ወደ አፍሪካ ያዞሩበት ዋነኛ ምክንያት ምንድን ነው? አፍሪካ በጣም ሞቃት ነው፣ ትሮፒካል ኤሪያ ነው። ስለዚህ ትሮፒካል ዲዚዞችን የመቆጣጠር አቅም አላቸው ወይም ኢሚዩን ሲስተማቸው ሃይ ስለሆነ አንድ። ሁለተኛ ደግሞ በሜታል ወርኪንግ እና በማይኒንግ እንዲሁም በትሮፒካል አግሪካልቸር ኤክስፔሪየንስ ስላላቸው ሁለት። በእነዚህ ሪዝኖች ፊታቸውን ወደ አፍሪካ ዞሮ ከአፍሪካ ስሌቭን መመልመል ጀመሩ ወይም መውሰድ ጀመሩ ማለት ነው ባጭሩ። ወይም ፊታቸውን ወደ አፍሪካ ዞሩ። ምክንያታቸው ምንድን ነው? የአፍሪካ ስሌቮች በሽታን መቋቋም ስለሚችሉና ሜታል ወርኪንግ ላይ ማይኒንግ እና አግሪካልቸር ላይ ጎበዞች ስለሆኑ ኤክስፔሪየንስ ስላላቸው ነው። As a result, the first African captive to be taken directly across the Atlantic Ocean and sold into slavery were transported in 1532. በዚህ ምክንያት እንግዲህ የመጀመሪያው በአትላንቲክ ኦሽን አቋርጦ ወደ አሜሪካን ሀገር የተወሰደው ስሌቭ መቼ ነው ማለት ነው? በ1532 ለመጀመሪያ ጊዜ ከአፍሪካ ስሌቭ ተመልምሎ ትራንስፖርት ተደረገ ማለት ነው። አትላንቲክ ኦሽን የምንለው እንግዲህ ያዚሁ ነው እንደምታውቁት በአፍሪካ እና በአሜሪካ መካከል ያለው ውቅያኖስ ነው። ስለዚህ በዛ በመርከብ አቋርጠው ተጭነው የሄዱ ጀመር ማለት ነው። ከመቼ ጀምሮ? ከ1532 ጀምሮ ማለት ነው። Political and commercial elites of the Africa were the main agents of the slave traders in Africa. እንግዲህ የፖለቲካ ሰዎች የኮመርሻል ኢሊቶች ወይም ነጋዴዎች አፍሪካ ውስጥ ለሚካሄደው የባሪያ ንግድ ኤጀንቶች ናቸው ወይም ጀስት ተወካዮች ወይም አክተሮች ናቸው ማለት ነው። ፖለቲከኞች እንግዲህ ወይም የሀገር መሪዎች የተለያዩ ባሮችን እየመለመሉ ወደ አውሮፓ መሸጥ፣ መለወጥ፣ መነገድ ጀመሩ ማለት ነው። But they rarely sold people from their own society except unwanted criminal and outcast. ነገር ግን at the beginning ወይም በመጀመሪያው ጊዜ ጀስት እንደ ባሪያ ተደርጎ ሲሸጥ ሲለወጥ የነበረ የመጀመሪያው ክሪሚናል ነው ወይም ወንጀለኛ ማለት ነው። ኦኬ ከሶሳይቲው ተመርጦ የሚሸጠው ጀስት ምንድነው የሚለው but they rarely sold people from their own society except unwanted criminals and outcasts. ምን ማለት መሰላችሁ የሐሳብ እነዚህ ፖለቲካል እና ኮመርሻል ኢሊቶች ከማህበረሰቦቻቸው እየመረጡ ትንሽ ሰው ነበር የሚሸጡት። rarely sold people from their own society except ሲል unwanted criminal just እነዚህ ወንጀለኞች አውትካስት ምንላቸው የተጠላ፣ የተባረረ፣ የተተፋ፣ የተገለለ ሰው ማለት ነው። እነሱ ሙሉ በሙሉ የሚሸጡ ናቸው። ከማህበረሰቡ ግን አንዳንድ ትንሽ ሬር ነበረ ማለት ነው እንጂ ሙሉ በሙሉ አይሸጥም። ስለዚህ unwanted criminals and outcasts. outcast ምንድነው ብያችኋለሁ? የተጠላ፣ የተተፋ፣ የተባረረ፣ የተገለለ ሰው ማለት ነው። እነሱ እንደ ባሪያ ተደርገው ይሸጡ ነበር። On the other hand, small societies, the weak state, and the stateless village communities, the neighbors of the large expanding state, undoubtedly suffered greatly. በሌላ በኩል ግን ትንሽዬ ሶሳይቲ ከሆነ ትንሽዬ ሶሳይቲ ስላችሁ ጀስት በአቅም ለምሳሌ ጀስት ብሔር ጎሳ የሚባል ነገር ቢኖር ትንሽዬ ጎሳ ያለው ወይም አቅም የሌለው ለባርነት የመጋለጥ እድሉ ከፍተኛ ነው። ዊክ ስቴት ከሆነ ዊክ ስቴት ወይም ደካማ ግዛት ከሆነ እዛ ግዛት ውስጥ የሚኖሩ ሰዎች ለባርነት የመጋለጥ አቅማቸው ከፍተኛ ነው። ስቴትለስ ከሆኑ ደግሞ ይሄ አገር አልባ የሚባሉ አሉ። ጀስት አገር የሌላቸው ማለት ለምሳሌ እንበልና እንደ ምሳሌ ላንሳ። ኢትዮጵያ ውስጥ ተወልዶ ያደገ አንድ ሰው በሆነ ወንጀል ምክንያት ከሀገር ቢወጣና የትኛውም ሀገር አክሴፕት ባታደርገው ስቴትለስ ይባላል። ሀገር የለውም፣ በቃ ምድር እሱ አይደለችም እንደማለት ነው። ስለዚህ እንደዚህ አይነት ሰዎች
ለባርነት ሰፈር የመደረጋቸው የመጋለጥ እድላቸው ሰፊ ነው ማለት ነው። ዘኒያቦር ኦፍ ላርጅ ኤክስፓንዲንግ ስቴት ያ ማለት በጣም እየተስፋፋ ያለ ስቴት ላይ ጎረቤት የሆኑ ሀገሮች ለምሳሌ እንበልና አሁን ኢትዮጵያ ራሷን እያስፋፋች ነው ብንል ለኢትዮጵያ ጎረቤት የሆኑ ለምሳሌ ኤርትራ ሊሆን ይችላል፣ ሱዳን ሊሆን ይችላል ለባርነት የመጋለጥ እድላቸው ከፍተኛ ነው። ምክንያቱም ያንን ሀገር ይወሩና የተወረረውን ህዝብ ለባርነት አሳልፈው ይሰጣሉ ወይም ለባሪያ ሽያጭ ለንግድ ያውሉታል ማለት ነው። some disappearing altogether their land taken over by the other more powerful neighbor እንግዲህ እነዚህ ሰዎች ትንሽዬ ኮሚኒቲ ያላቸው ወይም ትንሽዬ ዊክ ስቴት ያላቸው ለባርነት የመጋለጥ እድላቸው ሰፊ የሆኑ ሰዎች እነሱ ብቻ ሳይሆኑ መሬታቸው ሁሉ ነገር ለምሳሌ መሬታቸው ይወረርና ኤክስፓንድ እያደረገ ላለ ሀገር ይጠቃለላል፣ ህዝቦች ደግሞ ለባርነት ይሸጣሉ። ስለዚህ ሀገር ባዶ ሆነና ለሚስፋፋው ሀገር ተሰጠ እንደማለት ነው። እሱ አይነት አሰራር ነበር የተሰራ የነበረው። ስሌቭ ትሬዱ እንግዲህ እንደምታዩት እዚህ ጋር የአትላንቲክ ኦሽን ነው። የአትላንቲክ ኦሽን ነው። ይሄ ደግሞ አፍሪካ ነው። አፍሪካ ፍሮም 1650 up to 1860 ነው የተካሄደው እንትኑ ማለት ነው ባሪያ ንግዱ ስፔሻሊ በዚህ ምዕራብ አፍሪካ አካባቢ ኦኬ ቅርብ ዳርቻ ላይ ያሉት ማለት ነው። እነ ሴኔጋል፣ እነ ሴራሊዮን፣ እነ ዌስት አፍሪካ አጭሩ ዌስት አፍሪካ ስሌቭ ትሬድ የሚባለው ነው። ይሄ እነ ኮንጎ እና አንጎላ በከፍተኛ ሁኔታ ለባርነት የተጋለጡ ኤሪያዎች ናቸው ማለት ነው። ከዛ ተጭነው ወዴት ነው የሚሄዱት? እንደምታዩት ወደ ደቡብ አሜሪካ ብራዚል ኦኬ ወደ ብራዚል ወደ ፓራጓይ ምናምን ደቡብ አፍሪካ ላይ ያሉ ሀገሮች ማለት ነው። ማነው አሜሪካ ላይ ያሉ ሀገሮች ማለት ነው። ኦልሞስት ወደ 5 ሚሊዮን የሚደርሱ ባሮች ተሽጠዋል እዚህ ላይ ማለት ነው። ወደ ሰሜኑ ስንመጣ ደግሞ ሰሜን አሜሪካ ላይ በዚህ መስመር የተጓዙ ኦኬ ምን ያክል ነው? 4.5 ሚሊዮን። እዚህ አካባቢ ላይ ደግሞ 5 ሚሊዮን። ወደ ዩሮፕ ሄዱ ደግሞ 3 ሚሊዮን። በጣም በርካታ የሚባል ባሪያ ነው እንትን ሲል የነበረው። እዚህ ጋር ሴንትራል አሜሪካ አካባቢ 2 ሚሊዮን ያስፈልጋል። እዚህ ጋር ደግሞ ወደ ምዕራብ ደቡብ አሜሪካ ደግሞ 5 ሚሊዮን አካባቢ የተቀመጠው። እንግዲህ የምታዩቸው እዚህ ጋር ምልክቶች አሉ። እነዚህ ምልክቶች ማለት ነው። ምልክቶቹ ይቺ ምልክት ቶባኮ ነች። እዚህ ጋር ኮፊ አለ። ከዛ ካታን፣ ሱገር፣ ማይኒንግ፣ ሬስ የተለያዩ ስራዎች አሉ። ስለዚህ እነዚህን ስራዎች ለመስራት ነው ከአፍሪካ ላይ ይህን ያህል ፖፕሌሽን ወይም ይህን ያህል ስሌቭ እየተጫነ ሲሄድ የነበረው ማለት ነው። ሶ ምን ይላል እዚህ ጋር between 1650s and 1860s approximately 10 to 15 million enslaved people were transported from the West Africa to the America. Most were shipped to the West Indian, Central American and South America. እንግዲህ ተመልከቱ ከ1650 እስከ 1860 ድረስ approximately ከ10 እስከ 15 ሚሊዮን ባሮች ተጭነው ወደ አሜሪካን ሀገር ሄደዋል። ወደ አሜሪካን የሄዱትም ወዴት ነው? ይሄ ዌስት ኢንዲያን ይባላል። እዛ አካባቢ ላይ አሜሪካኖች መጥተው ከመቀመጣቸው ወይም አሁን አሜሪካንን ከሚሉት ሰዎች በፊት ዌስት ኢንዲያን ነበሩ እዚህ ጋር የሚኖሩት ማለት ነው። ከዛ ሌላው ሴንትራል አሜሪካ አለ። ከዛ ደግሞ ሳውዝ አሜሪካ አለ። ሳውዝ አሜሪካ ወደ ብራዚል ምናምን የምንላቸው አካባቢዎች ማለት ነው። ኦኬ ስለዚህ በዚህ way ነበር የተካሄደው የባሪያ ንግዱ። the forest state of the Benin, the highlands of Sierra Leone, Guinea states of Oyo, West Nigeria, Ashanti, Angola, Congo were slave area of Africa. እነዚህ እንግዲህ ምዕራቡ አካባቢ ያሉ ናቸው። በዋናነት ለስሌቭ የተጋለጡ ናቸው። እነ ቤኒን፣ እነ ሴራሊዮን፣ እነ ጊኒ፣ እነ ናይጄሪያ፣ አሻንቲ፣ አንጎላ፣ ኮንጎ በከፍተኛ ሁኔታ ለባርነት የተጋለጡ ኤሪያዎች ነበሩ። ጀነራሊ it's varied from one region to another, but all area of the western sub-Saharan Africa were seriously affected at the same time or other during the 17th and 18th century. ከቦታ ቦታ የተለያየ ቢሆንም ሌብሉ ግን በዋናነት ከሰሃራ ሰብ ሰሃራን የሚባሉት ማለት ነው the western of sub-Saharan
የሰብሳሃራን ምዕራባዊ ክፍሉ በከፍተኛ ሁኔታ አፌክት ተደርጓል ማለት ነው። ስፔሻሊ in the 17th and 18th century ማለት ነው። With the rapid expansions of slave exports in the 8th century, every part of the Atlantic coastline from Senegal to southern Angola becomes involved in the human traffic. እንግዲህ በ18ኛው መቶ ክፍለ ዘመን አንጎላ እና ሴኔጋል ሳውዘርን አንጎላ እና ሴኔጋል አካባቢ ያለው የአትላንቲክ ካስት ላይን ወይም የመስመር ወይም የውቅያኖሱ ክፍል በሂውማን ትራፊክ ከፍተኛ ሂውማን ትራፊክ ነበር። ትራፊክ ማለት የሆነ መጨናነቅ ማለት ነው። ባጭ ትራፊክ ስንል ብዙ ጊዜ የምናውቀው ከመኪና ጋር አገናኝተን ነው አይደለም? ግን ሂውማን ትራፊክ ስንል ጀስት በመኪና ፈንታ ሰውን ተኩት የሰው ግፊያ ወይም ጀስት ከፍተኛ መጠን ያለው ሰው የሚመላለስበት ማለት ነው። አሁን ለምሳሌ የትራፊክ በመኪና በኩል ስንወስደው ወይም የመኪና ትራፊክ ስንል ከፍተኛ ቁጥር ያለው መኪና በሆነ መንገድ ላይ ሲሄድ ነው አይደል ትራፊክ ክራውድድ ሆኗል የምንለው ወይም ተጨናንቋል የምንለው። ሰውም በዛ ሰዓት ክራውድድ ሆኖ ነበረ ማለት ነው። የተጨናነቀ ነበረ፣ መንገዱ ቢዚ ነበረ ማለት ነው። ጀስት የውሃ መንገድ እኮ አያስመስሉት። The greatest concentration of the European trade ports were along the so-called Gold Coast, the coastlines of the modern states of Ghana, the Slave Coast, the western coasts of the modern Nigeria and Angola. እንግዲህ ተመልከቱ አፍሪካ ላይም መተው ስያሜ ሰጥተዋል አንዳንድ ቦታዎች ላይ። ለምሳሌ ጋና ሞደርን ስቴት ጋና ጎልድ ካስት ተብላ ነበር የምትጠራው። ጎልድ ካስት ከፍተኛ የሆነ የወርቅ ክምችት የነበረበት ኤሪያ ስለሆነ ኤንድ ናይጄሪያን ደግሞ ናይጄሪያና አንጎላን ደግሞ በአንድ ላይ ስሌቭ ካስት ይሏቸዋል። ስሌቭ እንደምታውቋቸው ናይጄሪያዎችን ለምሳሌ በፌስም በአካል ማይታችኋቸው ከሆነ በቪዲዮ they are stronger ኦኬ ስትሮንግ ናቸው። ጀስት በጣም ወጥምሻ የሚባሉ አቅም ያላቸው ናቸው። ስለዚህ ለስሌቭነት ደግሞ እነሱ ይመረጣሉ። ቢኮዝ ስሌቭ ሽያጭ ሲካሄድ አቋሙ ሰውነቱ ምናምን ታይቶ ነው የሚሸጠው ማለት ነው። ልክ ገበያ ላይ ሄዳችሁ አንድ በሬ ስትገዙ የከሳ በሬ አትገዙም መቼስ፣ ደና ያበጠ ኦኬ ደና ስጋ ያለው ምናምን ነው የሚገዛው። ልክ እንደዛ ሁላ ስሌቭም በዛው ነበር የሚሸጠውና አንጎላ እና ናይጄሪያ they are said to be slave caste ተብለው ይጠሩ ነበረ። ጋና ደግሞ ጎልድ ካስት ኦኬ የአይቮሪ ካስት ምናምን እየተባሉ የሚጠሩ አለ። አይቮሪክ ለምሳሌ የዝሆን ጥርስ ማለት ነው። ሶ እሱን ሁላ ስያሜ የሰጡት እነዚህ አውሮፓውያኖች ናቸው ዱሪንግ ዳት ታይም። ሌላኛው the nature of slave trade ኔቸሩ ወይም ሂደቱ ወይም ተፈጥሮ ምን ይመስላል? ስሌቭ ትሬድ እንዴት ነበረ? what were the nature of the slave trade in Africa, the middle passage and in the new world? new world ማን ነው ባይዘው እዚህ ጋር ኒው ወርልድ ከላይም እኮ ኒው ወርልድ ስንል ነበር አይደል? ታስታውሳችሁ ላይ አካባቢ ኒው ወርልድ የሚል ነገር አይተናል። ወደ ኒው ወርልድ ትራንስፖርት ሲደረጉ ነበር ምናምን። ኒው ወርልድ ማለት ባጭሩ የአሜሪካን ነው። አሜሪካን እንግዲህ አሜሪኮ ቬስፑሲ የሚባል የጣሊያን ኤክስፕሎረር ካገኘው በኋላ አሜሪካ የሚባል ስያሜ ሰጠው። ግን ኒው ወርልድ አዲሱ ዓለም ነው። ኤኒዌይስ ኔቸሩ ምን ይመስላል? in Africa when a person was captured in the interior and dispatched to the coast for sale, it marked the beginning of the short remaining lives of triple humiliations and suffering. አፍሪካ ውስጥ ያለውን ኔቸር ስናይ የሆነ ሰው እንግዲህ ለባርነት ውስጥ ላይ ገና ሀገር ውስጥ እያለ ሲያዝ ጀስት እንዴት ነው የሚሆነው? it's the beginning of the short remaining life of travel humiliation and suffering። ያ ማለት ጀስት የህይወቱ የመጀመሪያው የስቃይ ጊዜ የሚጀምረው ገና ሀገር ውስጥ ሲያዝ ነው። ባሪያ ትሆናለህ ወይም ባሪያ ነህ ተብሎ ሲያዝ የህይወቱ የጭቆና ወይም የመጥፎ ገጽታው መጀመሪያ ነው ማለት ነው። Slaves were no longer treated as a human being but rather as a property like a domestic livestock። እንግዲህ ስሌቭ ወይም ባሪያ የሚባለው አካል እንደ ሰው አይደለም ትሪት የሚደረገው፣ ሰው አይደለም ተብሎ የሚታመነው። እሱ ሰው ነው ወይስ ባሪያ ነው የሚባለው እንጂ እንደ ሂውማን ቢንግ አይደለም የሚታዩት። ስለዚህ እንደ ዶሜስቲክ ሊቭስቶክ ወይም እንደ ፕሮፐርቲ፣ እንደ ሀብት፣ እንደ ቤት እንስሳት አድርገው ነው የሚቆጠሩት ማለት ነው። ይህ ነው የቤት እንስሳ ለምሳሌ ሲኖራችሁ፣ በሬ ሲኖራችሁ፣ ላም ሲኖራችሁ ወይም በግ ፍየል ሲኖራችሁ
ጀስት ከፈለጋችሁ ልታርዱት ትችላላችሁ፣ ከፈለጋችሁ ገበያ ወጥታችሁ ልትሸጡት ትችላላችሁ፣ ከፈለጋችሁ ልታርዱት ትችላላችሁ፣ ከፈለጋችሁ ለምሳሌ አህያ፣ ፈረስ፣ በቅሎ ከሆነ ልትጋልቡት ልትጭኑት ትችላላችሁ። ሶ ስሌቭን ትሬት የሚደረገው ላይክ ዳት ነው እንጂ እንደ ሰው ያልነበረ። they were chained they were chained together and marched to the coast where they were locked up in the wooden cage to await the arrival of next European trade ships. they were chained together ማለት መሰላችሁ እስሉ ላይ ያሳይቻችኋለሁ እዚህ ጋር በእንጨት የውድን ኬጅ ማለት በእንጨት የተሰራ ማሰሪያ ነገር ነው። እንደ ወለበላቸው ሰዎች በሀብል እንደሚታሰሩት ሁላ እዚህ ጋር ይሉት ይሄ እንጨቱ ውድን ኬጅ ይባላል። ውድን ኬጅ እንደምታዩት ባላ የመሰለ ነገር አለው እዚህ ጋር። ባላ ማለት ምን ልበላችሁ፣ ባላ አዲስ ሊሆን ይችላል እናንተ ቃሉ መንታ ያለው እንጨቱ ጫፍ ላይ መንትያ ያለው ነገር ማለት ነው። እንደምታዩት እዚህ ጋር ባላ ነገር አለው። ሶ ከዛ እዚህ ጋር ማነቂያ አለ። ማነቂያ ማለት ደግሞ አሁንም ሌላ ቃል ነው። ማነቂያ ማለት ደግሞ ሁለቱም ባላዎች ለማሰር የሚያገለግል ገመድ ነገር ነው። ስለዚህ በዚህ ይታሰራሉ አንደኛው ከአንደኛው ጋር። ይሄ ሰው ከዚህኛው ሰው ጋር እንደምታዩት በሀብል ታስሯል፣ እጃቸውም እርስ በርሱ ታስሯል ማለት ነው። ስለዚህ በዚህ way ይታሰሩና ይንቀሳቀሳሉ ማለት ነው። ኦኬ ከዛ እንግዲህ የሚሆነው እስከየት ድረስ ነው? wooden cage to await the arrival of the next European trading ship እስከሚቀጥለው የዩሮፒያን ትሬዲንግ ሺፕ እስከሚገቡ ድረስ ይህ ሁኔታ ይደረጋል ማለት ነው። they were then stripped naked men and women together and examined minutely to see if they were fit, strong and healthy. እነዚህ እንግዲህ ሴቶችም ወንዶችም በአንድ ላይ ታስረው ታንቀው ይሄዱና እጃቸውን፣ እግራቸውን፣ አንገታቸውን ሁላ ሳይቀር በሀብልና በውድን ኬጅ ታስረው ከሄዱ በኋላ ኤግዛማይን ይደረጋሉ። ኤግዛማይን ማለት ምርመራ ማለት ነው። ምን አይነት ምርመራ ነው የሚካሄድላቸው ካል ፊት መሆናቸው ብቁ ናቸው አይደሉም፣ ያን ስራ ለመስራት በቅተዋል አልበቁም የሚለው ነገር ይጠናል፣ ይመረመራል። ስትሮንግ ናቸው አይደሉም፣ ሄልዚ ናቸው አይደሉም። በሽተኛን ይዞ ሄዶ ምንም ሊያደርጉ አይችልም። ለምሳሌ ተመርምሮ ካልሄደ ዝም ብሎ ጀስት ጡንቻው ስላበጠ ብቻ በሽተኛ ከሆነ እዛ ሄዶ ሌላ ሸክም ነው የሚሆነው እንጂ ስራ አይሰራም። ስለዚህ ኤግዛማይን መደረግ መቻል አለበት ወይም ምርመራ መደረግ መቻል አለበት። Once a deal had been ended between the Africa and European slave merchants, the most triple parts of their voyage began. እንግዲህ የመጀመሪያው ትሪፕል ወይም የመጀመሪያው ምን ልበላችሁ መከራ የሚጀምረው የባሪያ ነጋዴዎች ሀገር ውስጥ መልምለው ሲያገኟቸው ወይም ፈልገው ሲያገኟቸው የመጀመሪያው ስቃይ ይጀምራል ብያችኋለሁ። ግን ዳት ማች ከባድ አልነበረም። ከባዱ ፈተና የሚጀምረው ግን አፍሪካ ውስጥ ያሉ ነጋዴዎች ለአውሮፓ ነጋዴዎች አሳልፈው ከሰጧቸው በኋላ the most triple part of their voyage ጉዞ ነው ይጀምራል ማለት ነው። በጣም አሰቃቂና አስቀያሚ የሚባለው ጉዞ ይጀምራል ማለት ነው። እያቸው እዚህ ጋር ለምሳሌ ይሄንን ስዕሉት። ይሄ ውድን ኬጅ ይባላል ይሄ እንጨቱ። ከዛ በቀንበር በሉት በቃ ቀንበር። እነዚህ ሰዎች እዚህ ጋር የምታዩት ይሄ ሰው ለምሳሌ ነጋዴው ነው። እንደምታዩት እዚህ ጋር ጊሌ ነገር ወይም የጦር መሳሪያ ይዟል። በቃ እነሱ ሊቆጣጠርበት የሚችል የጦር መሳሪያ ይዟል ማለት ነው። ባሮቹ ደግሞ እንደምታዩቸው ራቁታቸውን ናቸው። እዚህ ጋር ሴቷ ልጅ አዝላለች። ህፃናቶች በእግራቸው ይሄዳሉ። የሆነ ችግር የሚፈጠር ካለ ደግሞ መንገድ ላይ እዚሁ ላይ እንደምታዩት ምሳር የመሰለ ነገር ወይም ፋስ ነገር ነው። በዛ ፈልጠው ሊገሉት ይችላሉ ማለት ነው። so it was very difficult በጣም አስቀያሚ ነበር ማለት ነው። ስለዚህ አፍሪካ ላይ ያለው ይሄን ይመስላል። on the middle passages መንገድ ላይ እየተጓዙስ on a board ship they were chained together in a row and forced to lie on special constructed decks which were arranged like shelves barely have a metal one above the other. This made it impossible for a person to set up a straight or to move freely. እዚህ ጋር ያለውን ነው የሚዋራችሁ። ይሄ አሁን ለምሳሌ የታሰረው ፍሪሊ ሙቭ ማድረግ አይቻልም። እንደዚህ ሆናችሁ ታስራችሁ ማለት ነው።
የምትጓዙት የሚቀድመው ፊት ለፊት ያለው ሰው በመራችሁ አቅጣጫ ነው የምትጓዙት እንጂ እንደፈለጋችሁ አንገታችሁ መንቀሳቀስ አትችሉም ማለት ነው። ይሄ the middle of the passage ማለት ባጭሩ መንገድ ላይ ያለው ነው ይሄን የሚያሳየው። ቤት ላይ ቀድም ላይ ነግሬያቸዋለሁ። ቤት ውስጥ ምን ሊፈጠር እንደሚችል ያው ሰፈር ላይ ይመለመላል ምናምን ጀስት ታስሮ ገበያ እስኪመጣ ወይም ነጋዴው እስኪመጣ ድረስ ብዙ መከራዎች ሊደርሱበት ይችላል። መንገድ ላይ ያለውን ሂደት ግን ጀስት ይሄን ነው የሚመስለው። ከዛ ምንድነው የሚሆነው? which were arranged like a slave barely half ብያቸዋለሁ። this made it's impossible for a person to sit up straight or to move freely እንደፈለገ ወይም እንደለባቸው መንቀሳቀስ አይችሉም። they lie like this for a week on the end, suffering in the stretch or their own extract and urine and given barely enough food and water to keep them alive. ኦኬ እዚህ ጋር ስዕሉን እንዳላወዛግባችሁ ይሄ መጀመሪያ ስዕሉ የሚያመላክተው መጀመሪያ at the beginning ነው። የት ማለት አፍሪካ ማለት ነው። አፍሪካ ላይ ያለው ኮንዲሽን ይሄ ነው። ነጋዴዎች ምናምን የጦር መሳሪያ ይዘው እየሄዱ ነው። ይዘው ከሄዱ በኋላ the middle of the passage ማለት መንገዱ ሲጀመር ልክ እንደዚህ ነው። የማለት slave flights on the middle passage ልክ እንደዚህ ተደርገው ታስረው አሁን ህይወት ያለው አካል እንደዛ አይደረግም። እንደው ሰውም አይደሉም ብለን እንኳን ብንወስድ ህይወት ያለው አካል እንደዛ አይታሰርም። ኢቭን ለምሳሌ በግም በሉት ፍየልም የትኛውም የቤት እንስሳት በዚሁ አይታሰርም። አሸባርቀው ነው ያሰሯቸው። አንደኛው ፊቱ ወደዚህ ሲዞር ያኛው ፊቱ ወደ ኋላ እንደምታዩት ጀስት በዚሁ ያውኒ የሬሳ ክፍል ነው የሚመስል እንጂ ህይወት ያለው ሰው የሚጓዝበት አይመስልም። ኤኒዌይስ እዚህ ጋር የሚወራው ሐሳብ ምንድነው? እንደዚሁ ነው ጀስት ዩሪናቸውን በሉት የኔ ኤክስትራክት የሚደረግ ቆሻሻ በሙሉ ለከምን ልበላችሁ እንስሳቶች ለምሳሌ ወይም የቤት እንስሳቶች ማደሪያ አላቸው አይደለ? ማደሪያቸው ምን ተብሎ ይጠራል መሰላችሁ? ለበግ ጋጥ ይባላል። ጋጥ ወይም ጉሮንቶ ወይም ግሮኖም ይባላል። ለከብት ደግሞ በረት ይባላል። ምናልባት አዲሳችሁ ይሆናል አብዛኞቻችሁ የቃል ኤኒዌይስ። ስለዚህ ልክ እንደዛ እዚህ ውስጥ ታስረው ሽንታቸውን በሉት ሰገራ ምንም እዛው ነው ግን እንዳይሞቱ በህይወት እንዲቆዩ to keep them alive ነው የሚለው። በህይወት እንዲቆዩ ትንሽዬ ፉድ እና ውሃ ይሰጣሉ ማለት ነው፣ ሳይሞቱ እንዲደርሱ ማለት ነው። ምን ያክል ስቃይ እንደሆነ አስቡት። የምድራዊ ሲኦል ነው የሚባለው ይሄ። those that did were simply thrown overboard እንግዲህ በዚህ ሁኔታ ውስጥ ይህን ፈተና ሲያልፉ መንገድ ላይ የሞቱ ካሉ አውጥተው ይጥሏቸዋል ማለት ነው። on average between 50 to 30% could be expected to die from disease, maltreatment or exhaustion during the 3 to 6 weeks of the transatlantic crossing ባጭሩ ይህን ትራንስአትላንቲክ ወይም የአትላንቲክን ውቅያኖስ እስኪያልፉ ድረስ ከ3 እስከ 6 ሳምንታት ያክል ይፈጃል። ኦኬ ያ ማለት 3 ሳምንት ማለት ሁሉም ወደ 1 ወር የተጠጋ ነው። ከ1 ወር እስከ 2 ወር ገደማ አካባቢ ይፈጃል ማለት ነው ጉዞ። በዚህ ጉዞ ውስጥ እንግዲህ ከ15 እስከ 30% የሚደርሱት በበሽታም በዚህ ትሪትመንት በጣም አስቀያሚ በሆነ ትሪትመንት ምክንያትም በብዙ ምክንያቶች ይሞታሉ። ያ ማለት 30% ሞተ ማለት 70%ን አተረፉ ማለት ነው። 70%ን ያደርሱታል፣ እሱ ይሰራላቸዋል ማለት ነው። እንደዛ ነው የሚደረገው። ስለዚህ አፍሪካ ውስጥ ያለውን ትሪትመንት አየን፣ መንገድ ላይ ያለውን ትሪትመንት አየን። አሁን ደግሞ አሜሪካ ላይ ሲደርሱ የነበረው ትሪትመንትስ ምን እንደሚመስለው። Life on the plantations of the New World was hard and short. ምንድነው ይላል? Life on the plantation of the New World. New World አሜሪካን ሀገር ላይ ነው። ስለዚህ እዛ ላይ ያለውን ላይፍ ስናየው was hard and short በጣም አስቀያሚና አጭር ነው ህይወት እዛ ውስጥ። በጣም በሚያስጠላ የሥራ ሁኔታ ይሰራሉ፣ ከዛም ቶሎ ይሞታሉ ማለት። ስለዚህ ላይፍ ኤክስፔክታንስ እዛ ላይ ያሉ ባሮች እድሜ ጣራ ትንሽ ነው፣ ቶሎ ነው የሚሞቱት። some never survived the trauma and depressions of the living African in the transatlantic voyage. አንዳንዶቹ እንግዲህ መንገድ ላይ ያለውን ዲፕሬሽን ወይም ጫና
እና መከራ ሳይቋቋሙ እዛው መንገድ ላይ ቮይጅ ላይ ያሉ ይሞታሉ። እንግዲህ ከ15 እስከ 30% ያልኳችሁ 1/3 of the population died within the first 3 years and few survived beyond 10 years። እንግዲህ 1/3 የሚደርሰው በመጀመሪያው 3 ዓመታት ውስጥ ነው የሚሞተው። 3 ዓመት ያክል ሳይኖር ማለት ነው። ሌሎች ውስጥ ከ10 ዓመት ድረስ ሊቆዩ ይችላሉ። ስለዚህ በህይወት ቆዩ አልቆዩ ችግር የለባቸውም። ኢሮፒያኖች ያሰሩዋል። ከሞትክ ሌላ ባሪያ ሞልቷል ይመጣል። በቃ ይሄ ነበር ሲካሄድ የነበረው ማለት ነው። በጣም የሚያስቀይም ዘመን ማለት ነው። The main cause of the deaths were underfeeding and overworking። የሞታቸው ዋነኛ ምክንያት ግን ምንድነው? ዝቅተኛ የሆነ underfeeding ማለት ዝቅተኛ የሆነ አመጋገብ ወይም ሳይመገቡ ስራ መስራት። እንግዲህ ጀስት የሆነ ሰው አይደለም የሆነ ማሽን ለመስራት ግዴታም ያስፈልገዋል፣ ኢነርጂ ያስፈልገዋል። ግን ሲያሰሯቸው የነበረ አንደርፊዲንግ ወይም ምንም አይነት ምግብ ሳይሰጡ ግን ምን አለ ኦቨርወርክ አለ፣ ከልክ ያለፈ ስራ። ጠዋት ላይ ትንሽዬ ምግብ ሰጥተው 24 ሰዓት ሙሉ እንድትሰራ አደረጉ ማለት ጀስት የመሞታን ጊዜ እያቀረቡልን ነው እንደማለት ነው። እንግዲህ የስራው ሁኔታ ይሁት ስሌቭ ኤክስፕሎቴሽን ኢን ዘ ኒው ወርልድ። እንግዲህ አሜሪካን ውስጥ ሲካሄድ የነበረው ላይፍ ይሄን ነው ይመስለው። ኦኬ ይህ አሰሪው ነው እንደምታዩት ቆሞ እያሰራቸው ነው። እነዚህ እየሰሩ ነው። በቃ ጠዋት ላይ የተወሰነች ምግብ ነገር ቀመሱ፣ ይሰለፋሉ። ሌትም ቀንም እንደዚህ ሲሰሩ ይውላሉ ያድራሉ ማለት ነው። ከዛ አብዛኞቹ 3 ዓመታት ያክል ነው በህይወት የሚቆዩት። በጣም አቅም አለን የሚሉት ደግሞ እስከ 10 ዓመት ሊቆዩ ይችላሉ ማለት ነው። ላይፋቸው እንደዛ ነው። ላይፍ ኤክስፔክታንሲያቸው እንደዛ ነው። በህይወት የመቆየት እድሜያቸው እዛ ሄደው ይህን ነው የሚመስለው ማለት ነው ጋይስ። እሺ እንግዲህ ያው ትንሽ ረዘም ያለ ቶፒክ ስለሆነ ልናቋርጠው እንገደዳለን ማለት ነው። ዘ ትራያንጉላር ትሬድ የሚለው ወይም ዘ ትራንስአትላንቲክ ስሌቭ ትሬድ የሚባልም አለ ይመስለኛል ወደታች። ትራያንጉላር ትሬድ ሲጀመር ትራንስአትላንቲክ ስሌቭ ትሬድ ነው የሚባለው በሌላ አገላለጽ። ስለዚህ ከዚህ ጀምረን ዘ ትራያንጉላር ስሌቭ ትሬድ ወይም ትሬድ ከሚለው ጀምረን የምናይ ይሆናል ማለት ነው። ትራያንጉላር ማለት 3 ጎን ያለው ከአፍሪካ አውሮፓ፣ ከአውሮፓ አሜሪካ እሱ 3 ጎን ነው። ከሱ ጀምረን እስከ መጨረሻው ድረስ በሚቀጥለው በፓርት 2 የምናይ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ